ሰላም ሰላም ውድ ዘ ሲክሬት ትሬኒንግ ኢንስቲትዩት ተማሪዎችና ቤተሰቦች ሰላማችሁ ብዝት ይበልልኝ ያልኩ ወደ ዛሬው ትምህርት ተገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት የ11ኛ ክፍል ጂኦግራፊ ትምህርት ዩኒት 3 ይሆናል። በዛሬው ዩኒት 3 የምናየው ናቹራል ሪሶርስ ኤንድ ኮንፍሊክት ኦቨር ሪሶርስ የሚለውን ርዕስ ነው የምናየው ማለት ነው። እንደ አጠቃላይ የ11ኛ ክፍል ጂኦግራፊ ትምህርት ዩኒት 3 የሚያወራን ስለዚህ ሐሳብ ነው ማለት ነው። በአጠቃላይ ስለ ተፈጥሮ ሀብቶችና በእነዚህ ላይ የሚነሱ ኮንፍሊክቶች ወይንም አለመግባባቶች ላይ ያተኮረ ይሆናል ማለት ነው። እንግዲህ በዛሬው ትምህርት የምናየው የመጀመሪያው ቶፒክ የሆነው the function and management of land የሚለው ርዕስ ይሆናል ማለት ነው። የላንድን ፈንክሽን እና እንዴት ማኔጅ ማድረግ እንችላለን። ላንድ ማለት ምን ማለት ነው? ላንድ የሚሰጠን ሰርቪስ ምንድነው? ፋንክሽኑ ማለት ነው። እንዲሁ እንዴት ማኔጅ ማድረግ እንችላለን። ላንድ ላይ ያሉ ሪሶርሶችን መጠናቸው ሲቀንስ እንዴት ማኔጅ ማድረግ እንችላለን በሚለው ሐሳብ ላይ በዛሬው ትምህርት ዲስከስ እናደርጋለን ማለት ነው። እንግዲህ የዚህ ትምህርት ዋና ግብ ምንድነው ካል at the end of this section you will be able to first explain the importance of land as a natural resource. ስለዚህ የመጀመሪያውን የመሬት ላንድን ጠቀሜታ ኤክስፕሌን ማድረግ ነው ማለት ነው። ማብራራት መቻል ማለት ነው። so what is land ሲባል ላንድን ዲፋይን ማድረግ መቻል። ሁለተኛው ኦብጀክቲቭ identify the functions of land. የላንድን ወይንም የመሬትን ጠቀሜታ ወይንም የሚሰጠን አገልግሎት ምንድነው ብሎ እነዛን መለየት ፈንክሽኖቹን ማለት ነው። ሶስት describe the relationship between land and peoples. በሰዎችና በላንድ መካከል ያለው ሪሌሽንሺፕ ወይንም መስተጋብርን ዲስክራይብ ማድረግ ወይንም መግለጽ መቻል ነው ሶስተኛው ኦብጀክቲቫችን። አራተኛው ኦብጀክቲቫችን የሚሆነው elaborate the importance of land management. ላንድን ማኔጅ ስናደርግ በምን አይነት መንገድ ማኔጅ እናደርጋለን ኢምፖርታንሱ ምንድነው ብለን ዲቴል ማብራራት ይተበቅብናል ማለት ነው። ስለዚህ ይሄ ትምህርት ስትማሩ አራት ቤዚክ የሆኑ ኦብጀክቲቮች ከናንተ ይተበቃል ማለት ነው። አራት ነገሮችን መግለጽ መቻል ማለት ነው። አንደኛ ላንድን ኤክስፕሌን ማድረግ፣ ላንድ ናቹራል ሪሶርስ ስንል ስለ ላንድ ኤክስፕሌን ማድረግ መቻል። ሁለት አይደንቲፋይ ማድረግ፣ አይደንቲፋይ የምናደርገው ምንድነው ፈንክሽኑን ጠቀሜታውን አይደንቲፋይ ማድረግ ወይንም መለየት። ሶስት ዲስክራይብ ማድረግ መግለጽ መቻል ስለምን በሰዎችና በላንድ መካከል ያለው ሪሌሽንሺፕ። እንዲሁም የመጨረሻው ኤላቦሬት the importance of land management የላንድ ማኔጅመንትን ኢምፖርታንስ ኤላቦሬት ማድረግ ወይንም ኢን ዲቴል ወይንም በጥልቀት ማብራራት መቻል ይሆናል ማለት ነው። ስለዚህ ይሄ ትምህርት ስትማሩ አራት ቤዚክ ኦብጀክቲቮች ይኖሩታል ማለት ነው። ይህን ካልኳችሁ ወደ ትምህርቱ ልግባ። እንግዲህ በዚህ ትምህርት ቁልፍ ቃላቶች ይኖራሉ። ያማት ደጋግመን የምናነሳቸው ኪወርዶች ይኖራሉ። የመጀመሪያው what is land mean? so ላንድን ደጋግመን በቶፒክ ውስጥ እናያለን ማለት ነው። ላንድ ማኔጅመንት፣ ናቹራል ሪሶርስ፣ ነን ሪኒዌብል ሪሶርስ የሚሉትን እነዚህን ሞር ኦፍ ዲቴል በቶፒኩ ዲስከስ እናደርጋቸዋለን ማለት ነው። ስለዚህ ይሄ ቶፒክ ስናወራ እነዚህ ቁልፍ ቃላቶች ይኖራሉ ማለት ነው። እንዲሁም የመጨረሻው renewable resource የሚሉት ይሆናሉ ማለት ነው። so land management, natural resource, non renewable resource and renewable resource የሚሉትን እነዚህ ኪወርዶችን እናያለን ማለት ነው። the importance of land as a natural resource የመሬትን ጠቀሜታ እንደ ተፈጥሮ ሀብት አድርገን ስናየው ምንድነው? መጀመሪያ ላንድ ማለት ምን ማለት ነው? land is the ultimate resource and foundation of all forms of human activity. so land ስንል ultimate የሆነ resource እንዲሁም foundation of all human activities ሰዎች ምድር ላይ ለሚሰራቸው እንቅስቃሴዎች መሰረት ነው ማለት ነው land. so it is what an ultimate resource and a foundation of what all forms of human activity. አጠቃላይ የሆነ የሰው ልጆች ለሚያደርጓቸው እንቅስቃሴዎች መሰረት የሆነ ነው ማለት ነው። ሰዎች ህንጻ ቢገነቡ፣ ሰዎች መሬቱን ቢያርሱ፣ ሰዎች ችግኝ ቢተክሉ
ሰዎች ግድቦች ቢገድቡ የነዚህ ሁሉ መሰረቱ ምንድነው ላንድ ይሆና ማለት ነው so land is ultimate resource and a foundation of all human activities life on earth cannot be sustained without land ያለ መሬት ምድር ላይ life sustain ሊያደርግ አይችልም so life on earth cannot be sustained without what land land is the source of all wealth እንግዲህ land ስንል ሰዎች ምድር ላይ ሲኖሩ የተለያዩ ኢኮኖሚክ አክቲቪቲዎች ማካሄድ ይኖርባቸዋል ገቢ ጀነሬት ማድረግ ይጠበቅባቸዋል ስለዚህ እነዚህ ነገሮች ደግሞ ዋና ሶርሳቸው ማን ነው land ይሆና ማለት so land is source of what all wealth የሁሉም ሀብቶች መሰረት ነው ማለት ነው it may be both physical commodities and abstract one physical ሊሆን ይችላል ወይንም ሊሆን ይችላል abstract ሊሆን ይችላል ማለት ነው abstract ረቂቅ ሊሆን ይችላል ወይንም physical commodity ሊሆን ይችላል ማለት ባናች ምንዳስሳቸው ሊሆን ይችላል ወይንም ማንዳስሳቸው ሪሶርሶች ሊሆኑ ይችላሉ ማለት ነው so abstract one ሊሆን ይችላል ማለት ነው land is the fundamental component of ecosystem land is fundamental component of ecosystem what does ecosystem mean ecosystem is the interaction between biotic and abiotic environment ስለዚህ ከባቢ ወይ መሬት ላይ የምናገኛቸው ህይወት ያላቸው ኦርጋኒዝሞች ከአካባቢያቸው ጋር ያላቸው መስተጋብር ኢኮሲስተም ተብሎ ይጠራል ስለዚህ የዚህ ኢኮሲስተም መሰረቱ ደግሞ ላንድ ይሆናል ማለት ነው so land is what land is a fundamental component of ecosystem which means ecosystem is biotic እና abiotic ብለን ጠርተናል biotic ስንል biotic include what plants plus animals abiotic refers to surrounding environment a surrounding environment ምን ሊድ ይችላል it include hydrosphere atmosphere lithosphere ይዛል ማለት ነው hydrosphere is water bodies all water bodies atmosphere means a gaseous envelope different combination of gases and lithosphere the solid section of the earth it includes soil and rock layers ስለዚህ ኢኮሲስተም ማለት የሁለቱ መስተጋብር ነው ማለት ነው በሁለቱ ያ ማለት ፕላንቶች ለማደግ የሚፈልጉት ለምሳሌ soil ብንወስድ air ብንወስድ ስፔሲፊካሊ ካርቦን ዳይኦክሳይድ ከአትሞስፌሩ ላይ ሳክ ስለሚያደርጉ ማለት ነው sunlight soil air sunlight water so soil is lithosphere air is atmosphere part of atmosphere water is hydrosphere ስለዚህ ፕላንቶች ለማደግ ከግድ ከኢንቫይሮንመንት ጋር መሆን አለባቸው ኢንተርሊንክ ማድረግ አለባቸው ወይንም ሪሌሽን መፍጠር አለባቸው so የዚህ መሰረቱ ደግሞ ላንድ ነው ማለት ነው land is a natural resource and an environment ስለዚህ በአካባቢያችን ያሉ ኮምፖነንቶች በሙሉ የሚገኙት ላንድ ላይ ነው በዚህ ኮንቴክስት land is a natural resource and what an environment በከባቢ ውስጥ ያለ ወይንም አጠቃላይ earth planet ላይ የምናገኛቸው living organisms አሉ non living organisms አሉ or geospheres ብለን የምንጠራቸው የመሬት ክፍሎች አሉ geospheres እና hydrosphere atmosphere biosphere lithosphere የነዚህ ሁሉ ኮምፖነንቶች መሰረቱ ላንድ ነው so land is what a natural resource and it is an environment land resources እንግዲህ ስለ land ይሄን አልካወራን land ማለት solid part of the earth ነው it consists hydrosphere biosphere atmosphere lithosphere and man-made things it include anthroposphere ስለዚህ land ስንል naturally ያሉ ሪሶርሶችን በውስጡ አካቶ የሚገኝ ነው ማለት ነው ስለዚህ land ላይ የሚገኙ ነገሮች ወይም በተፈጥሮ የምናገኛቸው ነገሮች land resource ብለን ጠራናቸው so what is land resource mean land resources are naturally occurring usable materials in the environment በተፈጥሯዊ ሂደት የሚፈጠሩ የተፈጥሮ ሀብቶች እንዲሁ በጣም ጠቃሚ የሆኑ ለሰው ልጆች በጣም ጠቃሚ የሆኑ
በከባቢያችን ወይም በአካባቢያችን ላይ የምናገኛቸው ናቹራል ሪሶርሶች ላንድ ሪሶርስ ብለን እንጠራቸዋለን። it may be renewable or non-renewable, it may be stock resource or flow resource ሊሆኑ ይችላሉ። ስለዚህ ናቹራሊ ኦከር የሚያደርጉ ሪሶርሶች ምን ብለን ጠራናቸው? ላንድ ሪሶርስ። so land resources are naturally occurring usable materials in the environment. They are derived from the earth. so እነዚህ ላንድ ላይ የምናገኛቸው ሪሶርሶች ከፕላኔታችን ከመሬት ላይ ድራይቭ የሚያደርጉ ናቸው ማለት ነው። በተለይም እነዚህ ነገሮች ጂኦስፌርስ ብለን እንጠራቸዋለን። ጂኦስፌርስ part of earth ብለን ማለት ነው። so geosphere ስንል geo mean earth, sphere means part. so the part of earth surfaces component is called geosphere. so there is called lithosphere, biosphere, atmosphere and hydrosphere. what does lithosphere mean? Lithosphere is the solid section of the earth. It include soil plus rock layers. It's called what? Lithosphere. What about biosphere? Biosphere is a combination of plant and animals, including the microorganism. Plant plus animals plus microorganisms. It includes fungi, bacteria. እነዚህ ነገሮች ማይክሮኦርጋኒዝሞች ናቸው። ስለዚህ እነዚህ ህይወት ያላቸው ነገሮች ብለን እንጠራናቸው biosphere. Bio mean life. Sphere means part or life part or all sort of life is called biosphere. Atmosphere is a gaseous envelope. It consists a mixture of different kind of gases. And what about hydrosphere? Hydrosphere is all parts of water bodies. It may be salty water or fresh water. ስለዚህ ከነዚህ አራት ስፌሮች ነው ማለት ነው እነዚህ ላንድ ናቹራል ሪሶርሶች ወይንም ላንድ ሪሶርሶች happen የሚያደርጉት ወይንም ድራይቭድ የሚደረጉት ማለት ነው። ፓራሜትር ኦፍ ላንድ ሪሶርስ ክላሲፊኬሽን እንግዲህ መሬት ላይ የምናገኛቸው ሪሶርሶች በተለያዩ መስፈርቶች ክላሲፋይ እናደርጋቸዋለን። እነዚህ መስፈርቶች ፓራሜትርስ ብለን እንጠራቸዋለን። so parameters of land resource classification መሬት ላይ የምናገኛቸውን ሪሶርሶች የምንከፋፍልበት መስፈርቶች በተለያዩ መስፈርቶች እንከፋፍላቸዋለን። ስለዚህ መስፈርቶቹ የሚከተሉት ይሆናሉ። የመጀመሪያው ሪጀነሬሽን ነው። ሪሶርሶቹ ራሳቸውን ሪፕሌስ የሚያደርጉበት ሂደት ማለት ነው። ሪሶርሱ ወይም አንድ መሬት ላይ ያለን ተፈጥሮ ሀብት ራሱን ይተካል ወይስ አይተካም በሚል ለሁለት እንከፍለው እንችላለን። so they are renewable or what? non-renewable. second, origin ባፈጣጠራቸው so based on origin resources are classified into two. These are biotic and abiotic. Biotic and what? Abiotic resources. The third parameter or criteria is current use and future availability. ዛሬ አሁን በተጨባጭ የምንጠቀምባቸው ሪሶርሶችና ፊውቸሪቲያቸው ቀጣይነት አላቸው ወይስ የላቸውም በሚል አሁንም ለሁለት እንከፍላቸዋለን። They are what? Stock resource and what? Flow resources. አራተኛ the fourth one is based on their distribution and volume. ባላቸው ምን ስርጭትና በሚዙት የቦታ መጠን አሁንም ለአራት እንከፍላቸዋለን። They are what? Ubiquitous, unique, common and rare resources. The last parameter is or criteria is stage of development. አንድ ሀገር ከሚያበረክቱት የዲቨሎፕመንት አንፃር ወይንም ከዲቨሎፕመንቱ አንፃር ፖቴንሻል፣ አክቹዋል and ኮንዲሽናል ሪሶርስ ብለን እንከፍላቸው እንችላለን ማለት ነው። ስለዚህ እንዳጠቃላይ የተፈጥሮ ሀብቶች በአምስት ክራይቴሪያ ልንከፍላቸው እንችላለን። እነዚህ ክራይቴሪያዎች አንደኛው the first one is regeneration, the second one is origin, the third one is current use and future availability, the fourth criteria is distribution and volume, and the last criteria is stage of development. ስለዚህ በእነዚህ አምስት ስቴጆች ወይም በእነዚህ አምስት መስፈርቶች የተፈጥሮ ሀብቶችን ክላሲፋይ ልናደርጋቸው እንችላለን ማለት ነው።
እስቲ አንድ በአንድ ደግሞ እንያቸው። ሪጀነሬሽን ምን ማለት ነው? ሪኒዌብል ሪሶርስ ምን ማለት ነው? ነን ሪኒዌብል ምን ማለት ነው የሚለውን ዲቴል እንያቸው። So the first one is ከመጀመሪያው ላንድ ሪሶርስ ውስጥ የመጀመሪያው based on origin የከፈልነው biotic and abiotic. Biotic resource refers to what? All living resources, all living things, plants, animals, microorganisms is called biotic resource. Biotic resources are living organisms that make up our environment. ስለዚህ ህይወት ያላቸው ኦርጋኒዝሞች ናቸው። ስለዚህ ኢንቫይሮንመንትን ክሬት ማድረግ የሚችሉ ናቸው ማለት ነው። ወይም የአንድ ኢንቫይሮንመንታችን አንድ ግብአት ናቸው ማለት ነው። እነዚህም plants, animals, specifically animals, fungi and microorganisms. እነዚህ fungi and microorganisms, animals and plants is called biotic resource. So biotic resource means all living things on earth or living resources is called biotic resource. Second one is abiotic resources. Abiotic resources are non-living resources that occur naturally in the environment and are not created by humans. So they are not the output of human beings. So they are formed or occurring naturally. Those resources is called abiotic resource. So they are called what? Non-living resources that occur naturally in the environment, not created by humans. So የሰው ልጆች ያልፈጠሯቸው ሪሶርሶች ናቸው። ናቹራሊ ወይም በተፈጥሯዊ መንገድ የተፈጠሩ ሀብቶች ናቸው ማለት ነው። በሰራውንዲንግ ኢንቫይሮንመንታችን ውስጥ በምንኖርበት ከባቢ ውስጥ ወይም አካባቢ ላይ ህይወት የሌላቸው ነገሮች በሙሉ አባዮቲክ ሪሶርስ ተብለው ይጠራሉ። ለምሳሌ ፎሲል ፊውልስ ላይክ ፔትሮሊየም፣ ኮል ኤንድ ናቹራል ጋዝ፣ ሚነራልስ የተለያዩ ማዕድናቶች፣ ኤር፣ ሶይል፣ ዋተር፣ ሰንላይት etc. እነዚህ ሪሶርሶች በሙሉ አባዮቲክ ሪሶርስ ተብለው ይጠራሉ ማለት ነው። based on origin, biotic resource and abiotic resource. The second classification is stock resources. What does stock resource mean? Stock resource refers to resources that can be used up over time. They are non-renewable resources. ከጊዜ ወደ ጊዜ የምንጠቀምባቸው ናቸው ማለት ነው። በጊዜ ገደብ ውስጥ የምንጠቀምባቸው ሪሶርሶች ስቶክ ሪሶርስ ብለን እንጠራቸዋለን። እነዚህ ስቶክ ሪሶርሶች በሌላ ስማቸው ነን ሪኒዌብል ሪሶርስ ተብለው ይጠራሉ። ራሳቸውን የማይተኩ ሀብቶች ማለት ወይንም ራሳቸው ለመተካት በጣም ረጅም ሚሊዮን ዓመታቶች የሚፈጁ ሀብቶች ወይ ናቹራል ሪሶርሶች ናቸው። So they are called stock resource. Example timber, oil, minerals. እነዚህን እንደ ኤግዛምፕል እንወስዳቸው እንችላለን ማለት ነው። The second one is flow resource. Replenish themselves to replace what is used and consumed. ራሳቸውን የሚተኩ ሀብቶች ናቸው እነዚህ ደግሞ replenish what? themselves ራሳቸውን የሚተኩ to replace what is used and consumed. ከተጠቀምንባቸው በኋላ የተጠቀምነው ኦሬዲ ተጠቅመንበታል። ነገር ግን ከዛ ላይ ለምሳሌ ዛፎች ቢኖሩ እነዛ ዛፎች ቆርጠን የተወሰነው ፓርት እንጠቀማለን። እንደገና ያ ዛፍ ችግኞችን ያቆጠቁት ይችላል። ሌላ ራሱ ምን አደረገ ማለት ነው? ሪፕሌስ አደረገ ማለት ነው። ወይንም ራሱን ተካ ማለት ነው። ወይንም ውሃ ቢኖር የውሃ ከተጠቀምነ በኋላ ኢቫፖሬት ያደርጋል። ኢቫፖሬት ካደረገ በኋላ በክላውድ ዲው ቱ ክላውድ ምን ፎርም ያደርጋል? ሬንፎል ፎርም ያደርጋል። ራሱ ሪፕሌስ ያደረገ ማለት ነው። ዚያር ፍሎ ሪሶርስ ነው። ፍሎ ነው ማለት ነው። ኢቫፖሬት ያደርጋል፣ ክላውድ ፎርም ያደርጋል፣ ዘን ሬን ሆኖ ወደ ግራውንድ ይመጣል ማለት ነው። እንደገና ኢቫፖሬት ያደርጋል ማለት። ስለዚህ ፍሎ ሪሶርስ ነው፣ ኮንቲኒየስ ናቸው ማለት ነው። they are renewable resources. ራሳቸውን የሚተኩ ወይም ታዳሽ የሆኑ ተፈጥሮ ሀብቶች ናቸው። they are called what? flow resource. Example solar energy, fresh water, wind, forest, soil etc. ስለዚህ ሌሎችንም በዚህ ውስጥ ይገባሉ ማለት ነው። The other types of resource based on
ቮሊዩም የከፈልናቸው ubiquitous resources. What does ubiquitous mean? Ubiquitous resources are a natural resource found every location. ሁሉም የዓለም ክፍል ላይ የምናገኛቸው ሀብቶች ናቸው። በኢኮኖሚክስ ቋንቋ ፍሪ ሪሶርስስ የሚባሉት ናቸው ማለት ነው። So they are called what? Ubiquitous. Like sunlight, air, water, እነዚህን ማለት ነው። The second one is common resource. Common resources are resources that are accessible to everyone but cannot be used by everyone at the same time. Common resource የሚባሉት እነዚህ ሀብቶች ሁሉም ሰዎች አክሰስ ማድረግ የሚችሏቸው የተፈጥሮ ሀብቶች ናቸው። ሁሉም ሰዎች ማግኘት የሚችሏቸው ሀብቶች ናቸው። ነገር ግን ሁሉም ሰው በተመሳሳይ ሰዓት እነዚህ ሪሶርሶች መጠቀም አይችልም ማለት ነው። So there is called what? Common resource. Ubiquitous ሲባል every location ላይ የምናገኛቸው። Common resource ሲባል ሁሉም ሰው አክሰስ ማድረግ የሚችላቸው ነገር ግን በተመሳሳይ ሰዓት ሁሉም ሰው መጠቀም የማይችልባቸው ናቸው ማለት ነው። No one individuals or organization can lay claim to. እነዚህ ሪሶርሶች ላይ ማንም ሰው ክሌም ማድረግ አይችልም ወይም ቅራኔ ወይም ቅሬታ ማቅረብ አይችልም ማለት ነው። In the case of what? Common resource. Example, public spaces, parks, natural preserves, fish in the sea. So public spaces እንግዲህ የሁሉም ናቸው። So ለምሳሌ አንድ ፓርክ ቢኖር ያ ፓርክ ሰዎች ለጉብኝት ቢመጡ ያን ፓርክ ለመጎብኘት ቢመጡ የተወሰነ ሰዓት ብቻ ወይም በተመሳሳይ ሰዓት ሁሉም ሰው ባንዴ መጠቀም አይችልም። ምክንያቱም ቦታው ምን ስለሆነ ኮንፋይንድ ስለሆነ በጣም ውስን ስለሆነ ማለት ነው። ነገር ግን ተራ በተራ ያን ሪሶርስ መጠቀም ይቻላል። ቦታውን መጎብኘት ማየት ሪፍሬሽ ማድረግ ይቻላል። ሶ ፐብሊክ ስፔሶችን ብንወስድ ኮመን ሪሶርስ ተብለው ይጠራሉ ማለት ነው። ኦር ፊሽ ኢን ዘ ሲ ውቅያኖሶች ወይም ባህር ውስጥ ያሉ አሳዎችን ወይንም ናቹራል ፕሪዘርቮችን እነዚህን ብንወስድ ኮመን ሪሶርስ ብለን እንጠራቸዋለን ማለት ነው። ሶ ኮመን ሪሶርስ ሲባል ማለት ነው ሁሉም ሰዎች አክሰስ ማድረግ የሚችላቸው ሪሶርሶች ነገር ግን ሁሉም ሰዎች በተመሳሳይ ሰዓት መጠቀም የማይችላቸው ሀብቶች ናቸው ማለት ነው። So they are called common resource. The third one is called rare resource. Rare resources are materials that are abundant in the earth's crust but have limited supply. እንግዲህ የመሬት የላይኛው ክፍል ላይ ወይም ክረስት ብለን የምንጠራው የመሬት ክፍል ላይ የምናገኛቸው ውስን የሆኑ ሀብቶች ናቸው ማለት ነው። ሁሉም ቦታ ላይ ማናገኛቸው በጣም ሬር የሆኑ ከኮስት አንፃር በጣም ኤክስፔንሲቭ የሆኑ ሪሶርሶች ናቸው። በጣም ጥቂት የሆነ የዓለም ክፍል ላይ ስለምናገኛቸው ማለት ነው። ለምሳሌ ጎልድ፣ ፕላቲኒየም፣ ሲልቨር፣ ሬር እርዝ ኤሌመንትስ እነዚህ ብትወስዱ ሬር ሪሶርስ ብለን እንጠራቸዋለን ማለት ነው። ሬር ሪሶርስ means resources they are or materials that are abundant in the earth's crust. Abundant earth crust but have limited supply. በጣም ጥቂት የሚባል አቅርቦት ያላቸው ወይም መጠናቸው በጣም ትንሽ የሆነ ነው ማለት ነው። ሁሉም ቦታ ላይ የማናገኛቸው ሪሶርሶች ሬር ሪሶርስ ብለን እንጠራቸዋለን ማለት ነው። ሌላኛው ሪሶርስ ስናይ ፖቴንሻል ናቹራል ሪሶርስ ብለን እንጠራቸው ይኖራሉ። እነዚህ ፖቴንሻል ናቹራል ሪሶርስ ስንል ምን ማለት ነው? Potential natural resources are resources that are available in a specific area. በጣም ውስን በሆነ የመሬት ክፍል ላይ የምናገኛቸው ናቸው ማለት አንድ ውስን የሆነ ቦታ ላይ አንድ ስፔሲፊክ የሆነ ፖይንት ላይ የምናገኛቸው ሪሶርሶች ናቸው። So they are called potential resources. They are not yet developed and not currently being used. So currently የማንጠቀምባቸው ሪሶርሶች ለምሳሌ በአንድ ቦታ ላይ ኦይል ቢኖር ድፍድፍ ነዳጅ ቢኖር ያ ድፍድፍ ነዳጅ አውጥተን መጠቀም አንችልም ወይ የተጠቀምንበት አይደለም። ስለዚህ ያ ያለው ሪሶርስ ፖቴንሻል ናቹራል ሪሶርስ ነው ማለት ነው። ፖቴንሻሊ አቬለብል ነው ማለት ነው። So they are what? Available in what? A specific area. Not currently being used. currently አሁን በተጨባጭ ማንጠቀምበት ሪሶርሱ አለ ግን ካልተጠቀምንበት ፖቴንሻል ናቹራል ሪሶርስ ተብሎ ይጠራል ማለት ነው። ለምሳሌ እነማን ናቸው? አንደኛው ሶላር ፓወር፣ ሁለት ዊንድ ፓወር፣ ሶስት ሚነራል ኦይል፣ አራት ዩሬኒየም። እነዚህ የመሳሰሉት ፖቴንሻል ናቹራል ሪሶርስ ብለን እንጠራቸዋለን።
ለምሳሌ ኢትዮጵያን እንደ አንድ ሀገር ብንወስድ በተለይም ይሄ ኢኩዌተር ላይ የምትገኝ ሀገር ነች ብለን ብንወስድ ወይም ሀገሪቱ ዛሬ ኤሪያ ላይ የምትገኘው አሁንም ኢኩዌተር ላይ ነው። ስለዚህ ኢኩዌተር ላይ ደግሞ ሃይ ሶላር ራዲዬሽን አለ። የሶላር ራዲዬሽን ኢትዮጵያ መጠቀም ካልቻለች ሪሶርሱ አለ መጠቀም ካልቻለች ፖቴንሻል ናቹራል ሪሶርስ ነው ማለት ነው። ለምሳሌ ዊንድ ፓወር ብትወስዱ፣ ጂኦተርማል ኤነርጂ ብለን ብንወስድ፣ ዩሬኒየም ብንወስድ፣ ሚነራል ኦይል ብንወስድ እነዚህ አውጥተን መጠቀም ካልጀመርንባቸው ኦልሬዲ እነዚህ ሪዘርቭድ ከሆኑ ፖቴንሻል ናቹራል ሪሶርስ ተብለው ይጠራሉ ማለት ነው። ሁለተኛው አክቹዋል ናቹራል ሪሶርስ ነው። አክቹዋል ናቹራል resources are resources that are known in quantity በጣም በከፍተኛ መጠን ወይም በጣም በብዙ መጠን የሚገኙ ከሆነ አክቹዋል ናቸው። they have been surveyed and are being used in present so currently የምንጠቀምባቸው ሪሶርሶች ናቸው ማለት ነው። they are called what actual natural resources ይሆናሉ ማለት ነው። ለምሳሌ የትኞቹ ናቸው actual natural resources ብለን የምንጠራቸው? like minerals, energy sources, human capital, solar power እነዚህ actual natural resources ውስጥ ይገባሉ ማለት ነው። ሶስተኛው conditional natural resource refers to natural resources that are available or accessible based on specific environmental, legal or socio-economic conditions ስለዚህ ስፔሲፊክ በሆነ አካባቢያዊ ወይንም ሌጋል ህጋዊ በሆነ ማቀፍ እንዲሁም ማህበረሰባዊና ኢኮኖሚያዊ በሆኑ ኮንዲሽኖች ያን እነዛ ህጎች ሪስትሪክት ሊያደርጉን ይችላሉ ግን እነዛን መሰረት አድርገን ምን ተጠቀማቸው ናቸው ማለት ነው። ስለዚህ ኢንቫይሮንመንታሊ ከኢንቫይሮንመንት አንፃር ከሌጋል ከህግ ማቀፍ አንፃር እንዲሁም ማህበራዊና ከኢኮኖሚያዊ ሁኔታዎች አንፃር ምን ተጠቀማቸው ሪሶርሶች ናቸው ማለት ነው። ኮንዲሽናል ስለዚህ ኮንዲሽን ነው የሚፈልጉት ማለት ነው ወይም ጊዜ ይፈልጋሉ ማለት ነው። ለምሳሌ ሶሺዮ ኢኮኖሚክስ እንደ አንድ ማህበረሰብ ካልቸር ሊሆን ይችላል። የዛን ማህበረሰብ ካልቸርን ቤዝ ያደረገው ለምሳሌ ዛፎችን መቁረጥ በማህበረሰቡ ያን ማያደርግ ከሆነ ናቹራል የሆኑ ሪሶርሶች ፕሪዘርቭ ማድረግ የሚያደርግ ከሆነ ሰዎች ኢሚዲየትሊ ዛው ተላይ አንድ ኢንቨስተር መጥቶ ያን ሪሶርስ ኤክስትራክት ሲያደርግ ሌላ የሆነ ኮንፍሊክት ይፈጥራል ማለት ነው። ስለዚህ ኮንዲሽኖችን ወይም እነዛ የህግ ማቀፎችን በማስተካከል ያን ሪሶርስ ኤክስትራክት አድርገን መጠቀም ነው። ስለዚህ ኮንዲሽን ነው የሚፈልጉት ማለት ነው። የህግ ማቀፍን ኢንቫይሮንመንቱን እንዲሁም ሶሺዮ ኢኮኖሚክ ኮንዲሽኑን መሰረት ያደረጉ ናቸው ማለት ነው። ሌላኛው ሞር ዲቴል ልናየው የፈለኩት እንግዲህ 9ኛ ክፍልም የተማራችሁት ወይም 10 ላይ በተወሰነ ዲስከስ ያደረጋችሁበት ሁለት አይነት ሪሶርስ እንዳለ ሁሉ ጊዜ በተለያዩ ቶፒኮች ላይ ታዩታላችሁ ዲስከስ ታደርጉበታላችሁ። ከነዚህ ውስጥ ሁለቱ ሪሶርሶች በደንብ ዲቴል እናያቸው ሪኒዌብል ኤንድ ነን ሪኒዌብል ሪሶርስስ እስካሁን በአምስት የከፈልናቸው ክራይቴሪያዎች ስንጨምቀው ሐሳቡ በሁለት ሪሶርስ ግሩፖች ልንከፍለው እንችላለን ማለት ነው። renewable and non-renewable. So what is renewable resource mean? They are regenerative and replaceable after uses. ከተጠቀምንባቸው በኋላ ራሳቸውን የሚያደርጉ ሪፕሌስ የሚያደርጉ ራሳቸውን የሚተኩ ሀብቶች renewable resource ብለን እንጠራቸዋለን። They are replaced መቼ ነው ራሳቸውን ሪፕሌስ ያደርጉ የሚችሉት? if rate of use is less than the rate of regeneration. እነዚህ ሪሶርሶች የምንጠቀምበት መጠን አለ እንዲሁም ሪሶርሱ ራሱ የሚተካበት መጠን አለ። የምንጠቀመው መጠን ሪሶርሱ ራሱ ከሚተካበት መጠን ካነሰ ሪሶርሱ ሪፕሌስድ ያደርጋል ማለት ነው። ለምሳሌ በአንድ ኤሪያ ላይ 20,000 ሄክታር ላይ ፎረስት ቢኖረን ይሄ ፎረስት ሙሉ ለሙሉ በየጊዜው ኤክስትራክት ብናደርገው ከሆነ ራሱ ሪፕሌስ እንዲያደርግ ጊዜ ማንሰጠው ከሆነ ሪሶርሱ ያልቃል። which means 20,000 ሄክታር ላይ ያለው ፎረስት ሙሉ ለሙሉ ይጠፋል፣ ቦታው ዴዘርት ይሆናል ማለት ነው። ስለዚህ ሪሶርሱ የምንጠቀምበት መጠንና ራሱ የሚተካበት የጊዜ ሂደት መመጣጠን አለበት፣ ባላንስድ መሆን አለበት። የምንጠቀመው መጠን በጣም ሃይ ከሆነ ሪሶርሱ ራሱ ሪፕሌስ የሚያደርግበት መጠን ነው በጣም ስሞል ከሆነ አሁንም ሪሶርሱ ምን ያደርግም ሪፕሌስድ
ሪፕሌስ ያደርጋል ማለት ራሱ አይተካ ማለት ነው ስለዚህ ሪሶርሱ ራሱ የሚተካው መቼ ነው if the rate of use is what less than the rate of regeneration ሉፋኪ ችነች ማለት rate of use is less than what rate of regeneration and as long as their environment are well kept እንዲሁም environment በዛ ሪሶርስ ከባቢ ያለው ኤሪያ መጠበቅ ከቻል ሪሶርሱ ምን ያደርጋል ራሱን ሪፕሌስ ማድረግ ይችላል they can be replenished or what reproduced easily በቀላሉ ምን የሚያደርጉ ናቸው ራሳቸውን ሪፕሌስ ማድረግ የሚችሉና ራሳቸውን በቀላሉ ሪፕሮዲዩስ ማድረግ የሚችሉ ናቸው ማለት ነው ለምሳሌ ፕላንቶችን ብንወስድ ኦር አኒማሎችን ብንወስድ ራሳቸውን ሪፕሌስ ያደርጋሉ ስሩ ታይም ማለት ነው በጊዜ ሂደት ውስጥ ስለዚህ አሁንም እነዚህ ሪሶርሶች ራሳቸው ሪፕሌስ ያደርጉ የሚችሉት መቼ ነው if the rate of use is what less than the rate of regeneration የምንጠቀመው አማውንት ራሱ ሪፕሌስ ከሚያደርግበት አማውንት ሲያንስ ነው ማለት ነው which means replacement የራሱ ሪፕሌስ የሚያደርግበት መጠን በጣም ከፍተኛ መሆን አለበት ምንጠቀመው መጠን ደግሞ በተወሰነ ወይም ከዛ ማነስ ይኖርበታል ማለት ነው the rate of regeneration differ from resource to resource እንግዲህ ከአንዱ ሪሶርስ ወደ ሌላ ሪሶርስ ላይ ኮምፔር ስናደርጋቸው ራሳቸው ሪፕሌስ የሚያደርጉበት መጠን የተለያየ ነው ለምሳሌ ክሮፕ እና ሶይል እና ፎረስት ብንወስድ soil takes short time to regenerate crop takes a short time to regenerate so የተለያዩ አዝርቶች ወይም ሰብሎች ሲዘሉን ተዘርቶ ራስ ለማብቀልና ራሳቸው ሪፕሌስ ለማድረግ የሚፈጅባቸው ጊዜ በጣም አጭር ውስን ነው ማለት ነው ነገር ግን ሶይል ብንወስድ ሶይልና ፎረስት ብንወስድ ራሳቸው ለመተካት የሚወስድባቸው ጊዜ በጣም ረጅም ነው በጣም ሎንግ ነው ማለት ነው ለምሳሌ በአንድ ቦታ ላይ ያለ አፈር ቢሸረሸር የአፈር እዛ ቦታ ላይ ሪፕሌስ ለመሆን የሚፈጅበት ጊዜ በጣም ብዙ አመታቶች ነው ማለት ነው ነገር ግን አንድ ክሮፕ ብንወስድ የሚዘራ ዘር ብንወስድ ራሱ ሪፕሌስ ለማድረግ የሚፈጅበት ጊዜ በጣም አጭር ነው ስለዚህ ከሪሶርስ ወደ ሪሶርስ ሬት ኦፍ ሪጀነሬሽን ምን ያደርጋል ዲፈር ያደርጋል ወይንም የተለያየ ይሆናል ማለት ነው ወይም ቫሪ ያደርጋል ማለት ነው nevertheless many renewable resources can be depleted through excessive uses እንግዲህ ሪሶርሱ ከመጠን በላይ ከተጠቀምንበት ያልቃል እንግዲህ ታዳሽ ሪሶርሶች ነው ራሳቸው የሚተኩ ራሳቸው ማይተኩ ብለን ከፍላቸው ራሳቸው የሚተኩ ሪሶርሶች ኤክሰሲቭሊ በከፍተኛ መጠን ከተጠቀምንባቸው እነዚህ ሪሶርሶች ምን ያደርጋሉ ዲፕሌትድ ይሆናሉ ያልቃሉ ማለት አንድ ፎረስት ኤሪያ ደጋግመን ያን ፎረስት ብንቆርጠው ደጋግመን ያለ እረፍት ሁሉ ጊዜ ብንቆርጠው ምን ይሆናል ሪሶርሱ ያልቃል ቦታው ዴዘርት ይሆናል ማለት ነው እንዲሁም አንድ የመሬት ደጋግመን ብናርሰው አፈሩ የሚሰጠን ምርት ከጊዜ ወደ ጊዜ በጣም ያነሰ ይሄዳል መጨረሻ ዜሮ ሊሆን ይችላል ማለት ነው ስለዚህ ኤክሰሲቭ ዩዝ እነዚህ ሪሶርሶች ራሳቸው እንዳይተኩ ያደርጋቸዋል ማለት ነው ከመጠን በላይ ሪሶርሱን ማድረግ መጠቀም renewable resource does always mean not depleted at all እንግዲህ እነዚህ ሁሉም ሪሶርሶች እነዚህ renewable የሆኑ ሁሉም ሪሶርሶች ሁሉም ያልቃሉ ማለት አይደለም አንዳንድ ሪሶርሶች ግን ኮንቲኒየስ ናቸው የማያልቁ ሪሶርሶች አሉ የሚያልቁ ማለት ነው የማያልቁት እንግዲህ if excessively used they can be easily depleted exhausted ስለዚህ ሪሶርሶቹ የማያልቁ ሪሶርሶች ይኖራሉ ለምሳሌ ሰንላይትን ብንወስድ ሁሉ ጊዜ ኤግዚስት የሚያደርግ ሪሶርስ ነው ማለት ነው ነገር ግን የሪሶርሶቹ መቼ ነው የሚያልቁት ካን if excessively used ከመጠን በላይ ከተጠቀምንበት ምን ይሆናል depleted ይሆናል ያልቃል ወይንም ይመናመናል ማለት ነው so it is depleted or what exhausted preserving land resource for the benefit of humankind for sustainability so እነዚህ ሪሶርሶች ማድረግ ይተበከበናል preserve ማድረግ ይተበከበናል conserve ማድረግ ይተበከበናል ማለት ነው ለምን for sustainability ሪሶርሶቹ ቀጣይነት እንዲኖራቸው የሚሰጡት ጥቅም ቀጣይነት እንዲኖረው ማለት ነው so preserve ማድረግ አንድ ሶሉሽን ነው ማለት ነው some of the renewable resources are inexhaustible አንዳንድ ሪሶርሶች ደግሞ ምንድናቸው inexhaustible ናቸው የማያልቁ ናቸው inexhaustible ስንል የማያልቁ ሪሶርሶች ናቸው ማለት ነው exhaustible ስንል የሚያልቁ inexhaustible ስንል የማያልቁ ናቸው
exist as flow charts በጣም በቀጣይነት ራሳቸው ምን የሚያደርጉ ሪፕሌስ የሚያደርጉ ማለት ነው ለምሳሌ ሰንላይት ብንወስድ oxygen in the atmosphere wind እነዚህ ምን አይነት ሪሶርስ ናቸው inexhaustible ሪሶርሶች ናቸው ማለት ነው ሁለተኛው የምናየው non renewable resources ራሳቸውን ሪፕሌስ የማያደርጉ የተፈጥሮ ሀብቶች ወይንም ራሳቸው ለመተካት በጣም ረጅም አመታቶች የሚፈልጉ ሪሶርሶች ናቸው ማለት ነው they exist in finite supply and do not replace themselves after use finite supply ያላቸው በጣም ውስን የሆነ መጠን ያላቸውና ራሳቸውን የማይተኩ ናቸው እኛ ከተጠቀምንባቸው በኋላ ማለት ነው ለምሳሌ አንድ ፔትሮሊየም ነዳጅ አንድ መኪና ከተጠቀመ በኋላ ምን እንደሚያደርገው ነዳጁ መኪናው ሲጨርስ እንደገና ሪፕሌስ ነው የሚያደርገው ሌላ ፊል ነው የሚያደርገው ማለት ስለዚህ not replace themselves they diminish in size and quantity in quality with excessive use ከፍተኛ መጠን ከተጠቀምንባቸው እነዚህ ሪሶርሶች ምን ያደርጋሉ ኳሊቲያቸውና መጠናቸው ጥራታቸውና መጠናቸው የቀነሰ ይሄዳል ማለት ነው This resource do not come back after use or would take a very long time to regenerate. Do not come back. ማይመለሱ ናቸው ማለት ነው። አንዴ ከተጠቀምንባቸው ኦሬዲ ተጠቅመንባቸው ሪሙቭ የምናደርጋቸው ምንጥላቸው ናቸው ማለት ነው። ሶ ራሳቸው ማይተኩ ናቸው ማለት ነው። Its rate of formation is very slow. እንግዲህ እነዚህ ሪሶርሶች ራሳቸው የሚተኩበት ሬት ወይም መጠን በጣም ምንድነው very slow በጣም ዝቅተኛ ነው ማለት ነው ስለዚህ very slow የራሳቸው ስለሚተኩ ነው not replace ያልናቸው በጣም ብዙ ሚሊዮን አመታቶች ስለሚፈልጉ ማለት ነው so it needs a million of decade billions and decades ሚሊዮን አመታቶችን ይፈልጋሉ ማለት ነው they cannot be replenished soon once they get depleted they cannot be depleted they cannot be replenished they cannot be replenished soon once they get depleted እንግዲህ እነዚህ ሪሶርሶች አንዴ ካለቁ ምን ያዩን ማለት ነው ራሳቸውን ሪፕሌስ ያደርጉ ማለት ነው they are managed through recycling and reuse options ስለዚህ እነዚህ ሪሶርሶች እንዴት አድርገን መጠቀም እንችላለን አንደኛ ሪሳይክል በማድረግ ሪሶርሱን ደግመን ሪፕሌስ በማድረግ መጠቀም ማለት ነው አንድን ሚነራል ሪሶርስ ብንወስ ያ ሚነራል ሪሶርስ ደጋግመን ያን ሚነራል ሪሶርስ መጠቀም ማለት ለምሳሌ አንድ ሜታል ወይ ብረት ቢኖር ይሄ ሜታል አቀልጠን በሌላ ፎርም ቀይረን መጠቀም እንችላለን እንዲሁም ጊዜ ወደ ጊዜ ምንድነው ያን ሪሳይክል ማድረግ ነው ማለት ሁለተኛው ሪዩዝ ነው አንድን ሪሶርስ ደግመን መጠቀም መቻል ማለት ሪሶርሱን ደግመን መጠቀም መቻል ስለዚህ ለሪኒዌብል ሪሶርስ excessively depleted እንዳይሆኑ ሶሉሽኑ ምንድነው preserving or conservation ሪሶርሱን በስነ ስርዓቱ መጠቀም ማለት ኮንዘርቭ ማድረግ ሪሶርሱን መቆጠብ ወይንም ኮንዘርቭ ማድረግ ነው ለምሳሌ አንድ ችግኝ ስንቆርጥ ሁለት ሪፕሌስ ማድረግ የሚለው አይነት ህግ ማለት ይሄኛው ምን ሆነ ኮንዘርቭ አድርግ ነው ማለት ነው which means ከሁለት አንዱ ይጸድቃል የሚል ማለት ነገር ግን ነን ሪኒዌብል ሪሶርስ ላይ ምን አለ ሪሳይክሊንግ እና ሪዩዝ ነው ማለት ነው መፍትሄው አንድ ፔትሮሊየም ቢኖር ነዳጅ ቢኖር ወይ ሚነራል ሪሶርስ ቢኖር ያ ሚነራል ሪሶርስ ራሱ ለመተካት በጣም ረጅም ጊዜ ስለሚፈልግ ሶ ሪሶርሱን በሌላ ፎርም ሪሳይክል ያደረግን ወይንም ያን ሪሶርስ ደግመን ሪዩዝ ማድረግ ይጠበቅብናል ማለት ሶ ሶሉሽኑ ምንድነው ሪሳይክሊንግ ኤንድ ሪዩዝ ይሆናል ማለት ነው ስለዚህ እነዚህ ነን ሪኒዌብል ሪሶርስ ራሳቸው ለመተካት በጣም ረጅም ጊዜ ስለሚፈልግ ስለሚወስዱ ወይንም ራሳቸውን ሪፕሌስ ለማድረግ ምን መጠቀም እንችላለን ማለት ነው reuse recycle and reduce so ምን ብለን እንጠራዋለን ይሄ 3 R's ብለን እንጠራዋለን ማለት the 3 R's the first R indicate what reduce ምን ተጠቀመው መጠን ማድረግ reduce ማለት the second R refers to what recycling or recycle the third R refers to what reuse the resource ስለዚህ እነዚህ ሶስቱን ሩሎች መጠቀም አለበት ነው so the 3R rules non renewable resource ላይ replace ኢምፕሊመንት ማድረግ ይኖርበናል ማለት ነው ሪሶርሱን ለማድረግ ሪሶርሱን
በስርዓቱ ለመጠቀም ወይንም ለሰስቴኔቢሊቲ ለረጅም ጊዜ ለመጠቀም 3R ሩል መጠቀም ይኖርብናል ማለት ነው። reduce, recycle and reuse. Reuse involves using a resource over and over again in the same forms or after recycling it. So resource recycle ካደረግን በኋላ ደጋግመን ያ ሪሶርስ መጠቀም reuse ተብሎ ይጠራል ማለት ነው። Resource like coal, petroleum, metallic minerals cannot be recycled. ለምሳሌ ኮልን ፔትሮሊየም እና ሜታሊክ ሚነራልስ ብንወስድ እነዚህን ማድረግ አንችልም ሪሳይክል ማድረግ አይቻልም ማለት ነው። ነገር ግን አሁን ቀድም እንዳልኩኝ ነን ሪኒውዌብል ሪሶርስ ላይ 3 ቤዚክ ሩሎች ይኖሩናል ማለት ነው። ሪሶርሱ ምን ለማድረግ ኮንዘርቭ ለማድረግ የመጀመሪያው ምን ብያለሁ 3R's ብለን እንጠራናቸው ማለት ነው። the first one is reduce, reuse and recycle. እነዚህ ሶስቱ ሩሎቹን ኢምፕሊመንት ማድረግ ነው ማለት ነው። ይሄ ሪሶርስ ምን ለማድረግ ኮንዘርቭ ለማድረግ manage this resource carefully because their unmanaged use may lead to rapid exhaustion which finally restricts the benefit of coming generation. So next generation ታሳቢ ያደረገ ሪሶርስ ዩዜጅ መኖር ይኖርበታል ማለት ነው። ስለዚህ ይሄ አንማኔጅ ካደረግነው ኬርፉሊ ሪሶርሱን ካልተንከባከብነው ምን ያደርጋል ኔክስት የሚመጣው ጄኔሬሽንን አፌክት ያደርጋል ማለት ነው። which means ለምሳሌ ዛሬ ኢትዮጵያ ላይ ያለው ሪሶርስ በሙሉ ከተጠቀምንበት ኔክስት ሪፕሌስ የሚያደርገው ጄኔሬሽን ቀጣይ የሚመጣው ትውልድ ምን ይሆናል አፌክትድ ይሆናል ማለት ነው። ሌላ ኦፕሽን አይኖርም which means ሪሶርስ ለመጠቀም ኦፕሽን አይኖርም ማለት ነው። ስለዚህ ምን ማድረግ አለበት ማለት ነው using this resource carefully እነዚህ ሪሶርሶች ኬርፉሊ መጠቀም ወይንም በስነ ስርዓቱ ማኔጅ ማድረግ በተለይም ይሄ ሶስቱ ሩል ኢምፕሊመንት ማድረግ ይኖርብናል ማለት ነው። እነዚህ ሪሶርሶች ለምሳሌ ሚነራልስ ኤንድ ፎሲል ፊውልስ እንደ አንድ ኤግዛምፕል ልንወስድ እንችላለን ማለት ነው። በከፍተኛ ሁኔታ የሚያልቁ እንዲሁም ራሳቸውን ሪፕሌስ ማያደርጉ በጣም ረጅም አመታቶች የሚፈጁ ማለት ነው። ነገር ግን እነዚህ ሪሶርሶች ማድረግ አንችልም ሪሳይክል ማድረግ አንችልም። ስለዚህ ማድረግ አለብን ማለት ነው። ሌላ ኦፕሽኖች ሌላ የኢነርጂ ኦፕሽኖችን መጠቀም ይኖርብናል ማለት ነው። ላይክ ሶላር ኤነርጂ ኤሌክትሪክ ሲቲ እነዚህ መጠቀምን እንደ መፍትሄ ልንወስድ እንችላለን ማለት ነው። ላንድ አስ አን ኢንቫይሮንመንት ስለዚህ ሐሳባችን የመጀመሪያው ሐሳብ ስናወራ ስለ ላንድ ነው ያወራል። ሶ ላንድ ላይ ያሉ ሪሶርሶች ዲስከስ አድርገናል። ላንድ ማለት ምን ማለት ነው አይተናል። ስለዚህ ላንድን ሐሳቡ ስንሰበስበው land as an environment refers to the ecological aspect of earth የመሬትን ኢኮሎጂካል አስፔክትን ኢንዲኬት ያደርጋል ማለት ነው። ለምሳሌ የመሬትን ስነ ምህዳር መሰረት ያደረገ ነው ማለት ነው። ለምሳሌ ሶይል ኳሊቲን ብንወስድ or biodiversity it is function within the ecosystem በኢኮሲስተም ውስጥ ያለው ወይንም በስነ ምህዳር ውስጥ ያለው ፋንክሽን እና ባዮዳይቨርሲቲ የሶይልን ኳሊቲ መሰረት ያደረገ ነው። so land is an environment refers to what the ecological aspect of the earth ይሄ ኢኮሎጂካል አስፔክት ስንል ለምሳሌ ሶይል ኳሊቲ ወይንም biodiversity or the function within the ecosystem the ecosystem ውስጥ ያለው function ማለት ነው። ወይም which means the interaction between plants and animals interaction between plants and animals with their surrounding environment. So land as an environment refers to ecological aspect of the earth. ስለዚህ ይሄ ኢንተራክሽኑን የሚያሳየን ነው ማለት ነው። Land plays a vital role in the breeding and survival of living organisms according to ecological perspectives. The land plays a vital role in the breeding and survival of living organisms. እነዚህ አኒማሎች ብሪድ ለማድረግ ለመራባት እንዲሁም ሰርቫይቭ ለማድረግ ለሊቪንግ ኦርጋኒዝሞች ሰርቫይቭ ለማድረግ ከፍተኛ ሚና ይጫወታል ማለት ነው። which means ፕላንቱ የራሳቸውን ለማብዛት ቁጥራቸውን ለመጨመር እጽዋቶች አማውንታቸው እንዲጨምር ለማድረግ በተለይም ይሄ ሊቪንግ ኦርጋኒዝሞች እና እነዚህ ሰርቫይቭ እንዲያደርጉና ብሪድ እንዲያደርጉ ቁጥራቸው እንዲበዛ ወይም ራሳቸውን እንዲተኩ ላንድ ከፍተኛ የሆነ ሮል ፕሌይ ይጫወታል ማለት ነው። The land comprises both physical and socio-economic resources. Land is an area of earth's surface embracing all aspects of biotic and abiotic components existing on, above and below the surface of the earth.
እንዲ መሬት ላይ ከመሬት በላይና ከመሬት በታች ያሉ ሪሶርሶችን በሙሉ ኮምፕራይዝ የሚያደርግ ነው ማለት ነው ላንድ ስንል ውሃ ውስጥ ያሉ የአሳ ዝርያዎች ሊሆኑ ይችላል መሬት ሰርፌስ ላይ የምናገኛቸው ፕላንቶች ሊሆኑ ይችላሉ እንዲሁም አትሞስፌሩ ላይ ያለው የአየር ኮምፖነንት ሊሆን ይችላል ስለዚህ land is an area of the earth surface embracing all aspects of biotic and abiotic components ስለዚህ ባዮቲክ እና አባዮቲክ ኮምፖነንቶችን በአጠቃላይ ሰብስቦ የያዘ ነው ማለት ነው ሌላኛው the function of land function ምንድነው ጠቀሜታ the first one is production function it is a means of production አንድን ምርት ለማምረት መሰረት ነው ማለት ለምሳሌ ግብርናን ስናካሂድ በአንድ ቦታ ላይ ችግኞችን ስንተክል እንዲሁ በአንድ ቦታ ላይ ኢንዱስትሪ ተከፍቶ ኢንዱስትሪ ተቋቁሞ ያ ቦታ ላይ ፕሮዳክሽን ፕሮሰስ ያደርግ ስለዚህ ላንድ ምን ያደርጋል ማለት ነው ፕሮዳክሽን ፈንክሽን ሰጠን ማለት ነው ምክንያቱም አብዛኛው ነገር ላንዱ ላይ ቤዝ ያደረገ ነው ማለት ወይ መሬቱ ላይ የተመረኮዘ ነው ማለት so it is what production function አንድን ምርት ለማምረት ላንዱ ምን ያደርጋል ማለት ነው እንደ ቤዝመንት ያገለግላል ማለት እንደ መሰረት ሆኖ ያገለግላል ማለት ሁለተኛ ዌስት ዲስፖዛል ፈንክሽን ሲንክ ኦፍ ዌስትስ ብዙ ዌስቶችን ቆሻሻዎችን ምን ያደርጋል አብዞርብ ያደርጋል ማለት it may be what solid or liquid ሶሊድ የሆኑ ጠጣር የሆኑ ሰዎች የተጠቀሙባቸው ባይ ፕሮዳክቶች ሊሆኑ ይችላሉ ወይም ተረፈ ምርት ብለን የምንጠራቸው ማለት ነው ወይንም ሊኪድ የሆኑ ባይ ፕሮዳክት ወይም ተረፈ ምርቶች ሊሆኑ ይችላሉ so እነዚህ ዌስቶችን አብዞርብ or sink ያደርጋል ማለት ነው so waste disposal function third economic asset converted into capital resources so ላንዱን ወደ ካፒታል ሪሶርስ መቀየር እንችላለን ማለት ነው which is መሬቱን መሸጥ ወይም ወደ ገንዘብ መቀየር እንችላለን so economic assets ስንል እዛ ላይ የሚሰሩ ላንዱ ላይ የሚሰሩ አብዛኛው ኢኮኖሚክ አክቲቪቲዎች ማለት ነው like primary secondary tertiary መሳሰሉ ኢኮኖሚክ አክቲቪቲዎችን በዚህ ውስጥ ይገባሉ ማለት ነው primary ስንል like agriculture forestry mining fishery secondary ስንል manufacturing construction or production tertiary ስንል trade transportation communication እነዚህ ነገሮች በሙሉ የሚካሄዱ ላንዱ ላይ ነው so land economic asset ይኖራል ማለት አልፎ ተርፎ መሬቱን ወደ ካፒታል መቀየር እንችላለን ወይም ወደ ገንዘብ ቼንጅ ማድረግ እንችላለን so it is function is economic asset አራት cultural assets የባህላዊ asset ሰዎች አእምሮአቸው ውስጥ ያለው ወይም ሰዎች የሚከተሉትን belief የሚያስሩበት ነው ማለት ወይም አመለካከት በተለይም ሃይማኖትን ቤዝ ያደረገ so it is a host of traditional and religious sacred amenities ባህላዊና ሃይማኖታዊ የሆኑ የተቀደሱ ተግባራቶች የሚከናወኑበት ነው ማለት ለምሳሌ አንዳንድ ቦታውን ስፔሲፋይ ተደርጎ ቦታው ታጥሮ ወይም ቦታው ስፔሲፋይ ተደርጎ የተለያዩ ባህላዊ ባህላዊ ክንዋኔዎች የሚደረግባቸው ቦታዎች አሉ ለምሳሌ በኢትዮጵያ ውስጥ ኮንቴክስት ኢሬቻን ብትወስዱ አንድ ኤሪያ ላይ ስፔሲፋይ አድርጎ ትራዲሽናል የሆነ ወይም ይሄ ባህላዊ የሆነ እንትንስ ምንድነው ባህላዊ የሆነ ሂደት ይካሄድበታል ማለት ነው ወይንም በተለያዩ የኢትዮጵያ ክፍሎች ቦታውን ስፔሲፋይ ተደርጎ ባህላዊ የሆነ ወይም ካልቸራል የሆነ አሴት ይኖረዋል ማለት ነው እንዲሁም ሪሊጂየስ የሆነ ለምሳሌ ቸርች ቢልዲንግ ሞስክ ቢልዲንግ ብትወስዱ እንግዲህ መሬት ላይ የሰፈሩ ቢልዲንጎች ናቸው ስለዚህ ሪሊጂየስ ሳክርድ ኤሚኒቲ የሚሰጡ ናቸው ማለት ነው ስለዚህ ማህበራዊ የሆነ ወይም ሃይማኖታዊ የሆነ ቅዱስ የሆነ ሰርቪስ የሚሰጡ ናቸው ስለዚህ እነዚህ ነገሮች በሙሉ ምን ላይ ናቸው ላንድ ሰርፌስ ላይ ያሉ ናቸው ማለት ነው ስለዚህ ላንድ አራት ቤዚክ የሆኑ ኢምፖርታንሶች ይኖሩታል ማለት ነው ላንድ ማኔጅመንት እንግዲህ ቅድም ብዙ ነገር አወርተናል ላንድ ላይ የምናገኛቸው ሪሶርሶች ላንድ ሪሶርስ ወይ ናቹራል ሪሶርስ ብለን ጠራናቸው ናቹራሊ ኦከር የሚያደርጉ ሪሶርሶች እነዚህ ናቹራል ሪሶርሶች ኤክሰሲቭሊ ከመጠን በላይ ሰዎች ሲጠቀሟቸው ያልቃል ስለዚህ እነዚህ ሪሶርሶች እንዳያልቁ ደግሞ መፍትሄ ያስፈልጋል ይሄ መፍትሄ ላንድ ማኔጅመንት ተብሎ ይጠራል መሬትን በስነ ስርዓቱ መጠቀም ወይም ላንዱ ማኔጅ ማድረግ ማለት ላንዱ ፕሪዘርቭ ማድረግ ወይም ላንዱን ኮንዘርቭ ማድረግ ወይም ላንዱ ከዲዛስተር ፕሮቴክት ማድረግ ነው so it is land management so land management is it is proper use and protection of land resources መሬት ላይ ያሉ ሪሶርሶችን በስነ ስርዓቱ መጠቀምና እነዚህ ሪሶርሶች ከፍተኛው ከሆነ ዲስትራክሽን መታደግ ነው to provide optimal benefits ከፍተኛ የሆነ ኦፕቲማል ሲባል ማለት ነው ማክሲመም የምንጠብቀውን ፕሮፊት ለማግኘት
የግድ ምን መደረግ አለበት ላንዱ ፕሮቴክት ማድረግ አለበት ወይንም ኮንዘርቭ ማድረግ አለበት ማለት ነው to growing population and uphold sustained ecosystem services ቀጣይነት ያለው ስነ ምህዳር እንዲኖርና በቀጣይነት በከፍተኛ ሁኔታ የሚያድገውን ህዝብ ለመጥቀም የግድ ምን መደረግ አለበት ላንዱ ማኔጅ መደረግ አለበት so land management is what proper use and protection of land resources proper use or protection of land resources called land management what is the goal ዋናው ግቡ ምንድነው ይሄን ፕሮቴክት ማድረጉ to provide what optimal benefit to growing populations and uphold sustained ecosystem service ቀጣይነት ያለው ጥሩ የሚባል environment ለመፍጠርና በማደግ ላይ ያለውን ህዝብ ለመጥቀም የግድ ላንዱ ምን መደረግ አለበት ማኔጅ ወይንም ፕሮቴክት ማድረግ አለበት it provides a wide range of services በጣም ብዙ የሆነ ሰርቪሶች ይሰጠናል land it retains sustained public benefit and ecosystem services so ቀድም ያነሳውት ሐሳብ ነው sustained public benefit ቀጣይነት ያለው ማህበረሰባዊ ጠቀሜታ ለማምጣትና ቀጣይነት ያለው ስነ ምህዳራዊ ግልጋሎት ለማግኘት ላንድ ማኔጅ መደረግ ይኖርበታል it thus has to reflect the principle of sustainable resource use and development ስለዚህ ሪሶርስ መደረግ አለበት ማለት ነው ፕሮቴክት መደረግ አለበት ለምን ካል sustainability ሪሶርስን ለማምጣት እንዲሁም ሪሶርስ ተጠቅመን በአንድ ሀገር ውስጥ ብልጽግና ለማምጣት ሁሉም አቀፍ ለውጥ ለማምጣት ኢኮኖሚክ ፖለቲካል ሶሻል ኢንቫይሮንመንታል ቼንጅ ለማምጣት ላንድ ማኔጅመንት የግድ ያስፈልጋል ማለት ነው it is primary objective is እንግዲህ የላንድ ማኔጅመንት እስካሁን ያወራነው ሐሳብ የላንድ ማኔጅመንት ኦብጀክቲቭ ምንድነው ዋና ጎል the objective is to control land degradation መሬት ላይ ያሉ ሪሶርሶች ያላቸው ኳሊቲ ያላቸው ኳንቲቲ የቀነሰ መሄድ ከሆነ ያን ኮንትሮል ለማድረግ አንዱ መፍትሄ ነው ማለት ነው control what land degradation means decreasing the quality and the quantity of land resources በአንድ አካባቢ ላይ የሚገኝ ሪሶርስ መጠኑን እንዲሁም ጥራቱን የቀነሰ መሄድ ከሆነ ያን ፕሮቴክት ለማድረግ የግድ controlling land degradation ያስፈልጋል ማለት ነው የላንድ ዲግራዴሽን ዋነኝነት የሚሰጠን ጥቅም ምንድነው balance resource exploitation and regeneration እነዚህ የተፈጥሮ ሀብቶች ራሳቸው የሚተኩበት ሂደትና እነዚህ ሪሶርሶች አውጥተን የምንጠቀምበት ሂደትን ለማድረግ ባላንስ ለማድረግ ስለዚህ ዋናው ኦብጀክቲቭ controlling what land degradation to balance what resource exploitation and regeneration እነዚህ ሀብቶች ራሳቸው የሚተኩበት ሂደትና እነዚህ ሪሶርሶች የምንጠቀምበት መጠን ባላንስ ለማድረግ የግድ land management ያስፈልጋል it is materialized through protection of its resource እንግዲህ ላንድ ማኔጅመንት ምናመጣው መቼ ነው መሬት ላይ ያሉ ሪሶርሶችን ምን ስናደርግ ነው ፕሮቴክት ስናደርግ ብቻ ስለዚህ መንገዶቹ እነማን ናቸው what are the methods ላንድ ማኔጅመንት ላንድ ፕሮቴክት የምናደርግባቸው ሜተዶች ወይ መንገዶች እነማን ናቸው የመጀመሪያው land resources such as soil water and forests are protected through what proper farming practice መሬቱን በስነ ስርዓቱ ማረስ ደጋግመን አንድ የእርሻ ቦታ ማረስ ሳይሆን መሬቱን በስነ ስርዓቱ ማረስ አንዱ ቦታ ስናርስ ሌላውን ማሳረፍ ማለት ነው tree planting afforestation ብለን የምንጠራው ነው controlling grazing terracing and check dams so it is the solution መጀመሪያ ሶሉሽን ይሄ ነው ማለት second solution adaptation of fuel saving technologies in vehicles adaptation of fuel saving technology in vehicles በተለይም ፔትሮሊየም ስንል በተለይም ይሄ ፎሲል ፊውልስ ብለን የምንጠራቸውን ሪሶርሶች for example oil ብንወስድ coal and natural gas እነዚህን በማስወገድ ሌላ አይነት ኤነርጂ ሶርስ መጠቀም for example solar energy መጠቀም ሊሆን ይችላል water energy መጠቀም ሊሆን ይችላል wind energy መጠቀም ሊሆን ይችላል ወይንም geothermal energy መጠቀም ሊሆን ይችላል ስለዚህ ፊውልን ሴቭ የሚያደርጉ ነዳጅን ሴቭ የሚያደርጉ የቴክኖሎጂ ውጤቶች በተለይ ቬሂክሎች የተለያዩ ተሽከርካሪዎችን መጠቀም አንድ ሶሉሽን ሊሆን ይችላል ማለት ነው ምክንያቱም environmental pollution reduce ለማድረግ ማለት ነው it may be land pollution air pollution እና water pollution ሶስቱን reduce ለማድረግ use of renewable power sources ራሳቸውን የሚተኩ ፓወር ሶርሶችን መጠቀም ቅድም የጠቀስኳቸው ማለት ነው solar energy hydro power wind energy and geothermal energy
It can help to reduce environmental pollution. እንግዲህ environmental pollutionን ምን ለማድረግ reduce ለማድረግ for example air pollution, water pollution and land pollution. Air pollution ስንል it leads to what? Airborne diseases. Water pollution leads to what? Waterborne diseases. እነዚህን reduce ለማድረግ የግድ fuel saving ሜካኒዝሞችን አዳፕት ማድረግ ይኖርብናል ማለት ነው። ሁለተኛው ሶሉሽን። ሶስተኛ ሶሉሽናችን የሚሆነው practicing indigenous culture and local knowledge and on awakening. ስለዚህ ማህበረሰባዊ የሆኑ ባህላዊ የሆኑ ወይ በአንድ ሀገር ውስጥ በልምድ የሚደረጉ ማህበረሰባዊ ዕውቀቶችን ወይ ኖሌጆችን ፕራክቲስ ማድረግ ወይ መጠቀም ለምሳሌ ፎረስትን ፕሮቴክት ለማድረግ በአንድ ማህበረሰብ ውስጥ የሚጠቀሙት የተለያየ ሜካኒዝም ሊኖር ይችላል ያን አፕላይ ማድረግ which means አገር በቀል ዕውቀትን ማድረግ ዲቨሎፕ ማድረግ ማለት ነው ለምሳሌ ወደ ደቡብ ኢትዮጵያ ክፍል ብንሄድ እንግዲህ ዛፎችን መቁረጥ ልጅን እንደመግደል ነው ብሎ የሚያስቡ ማህበረሰቦች አሉ ደቡብ ኢትዮጵያ ክፍል ላይ በተለይም ይሄ ዌስተርን ፓርቱ ማለት ነው ስለዚህ ኢንዲጂነስ ኖሌጅ እንዲሁም ሎካል ኖሌጅን ማድረግ ፕራክቲስ ማድረግ ሶሉሽን ነው ማለት ነው ማኔጅመንት ኦፍ ላንድ አራት educate the immediate beneficiary of the area under consideration እንግዲህ encourage educate በተለይም ይሄ awareness መፍጠር ማለት ነው የሰዎችን ሜንታል ስታተስ መቀየር ማለት ነው የሰዎችን ሶፍትዌር ወይም ውስጣው የአእምሮአቸውን ክፍል በተለያየ ያመለካከታቸው ነገሮችን የሚያዩበት መንገድ መቀየር ለአንዱ ማኔጅ እንዲያደርጉ ሰዎችን ማስተማር ሰዎች ላይ ግንዛቤ መፍጠር ማለት ነው so educating the immediate beneficiaries በተለይም ከዚህ ፋርሚንግ ላይ ያሉ ሰዎች በተለይ immediate beneficiary ናቸው ምክንያቱም ለአንዱ ዲግሬድ አድርገዋል ስንል የአፈሩ ኳሊቲ የቀነሰ የአፈሩ ምርታማነት የቀነሰ ይሄዳል ስለዚህ ለአንዱ ፕሮቴክት ስናደርገው ግን እዛ ኤሪያ ላይ ወይ ስፔሲፊክ የሆነ ኤሪያ ላይ የሚገኙ ፋርመሮች ወይ ገበሬዎች በጣም ይጠቀሙበታል ማለት ነው ስለዚህ educate the immediate beneficiary of the area under consideration እነዚህን ከግንዛቤ ማስገባት የግድ ነው ማለት ነው ውድ ተማሪዎች የዛሬው ትምህርት ይሄን ይመስል ነበር ስለተከታተላችሁን አመሰግናለሁ ቻናሉን ላይክ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ እዚህ ትምህርቱ ላይ ኤረሮች ካሉ እነዛ ኤረሮችን ኮሜንት መስጫው ሴክሽን ላይ በጽፉልን እናስተካክላለን ስለ ጊዜያችሁ ክብር ይስጥልኝ አመሰግናለሁ ባይ